በዚህ ቪዲዮ የምናየው ስለ ወርክ ወይም ደግሞ ስራ ምንድን ነው የሚለውን ነገር በፊዚክስ ምን ይመስላል የሚለውን ነገር እናያለን ከዚህ በፊት አብዛኞቻችን የምታውቁት ነገር ነው ስራ ምንድን ነው የሚለውን ነገር ስለዚ አንድ ሰው ስራ አለው ስራ የለውም ስራ አጥ ነው እያላችሁ ከዚህ በፊት ሰምታችሁ ሊሆን ይችላል ብዙ ነገር የምታውቁት ነገር ይኖራል በፊዚክስ ደግሞ ስንመጣ ስራ ወይም ወርክ ምንድን ነው የሚለውን ነገር እናያለን ማለት ነው ስለዚህ እዚጋ እንደምታዩት ወርክ ሮ ር ስ ነው ስለዚህ እያን ያለው ነው በፊዚክስ ስራ የምንለው ነገር የኃይልና እንዲሁም ደግሞ በዛ ኃይል ምክንያት ምን ያክል ርቀት ተጓዘ የሚለውን አንድ ላይ በማባዛት የምናገኘው ተርም ነው ማለት ነው ስለዚህ ፊዚክስ ላይ ስለስራ ስናወራ እነዚህን ሁለት ነገሮች ማት ስንወ ስፕ ሊሆን ይችላል እነዚህን ሁለት ነገሮች ማወቅ መቻል አለብን ማለት ነው ስለዚህ ስራ እና የርቀት ብዜት መሆኑን አይተናል ስለዚህ ኃይሉና እርቀቱ ሌላ ደግሞ ሌላኛው በደንብ ማስተዋል ያለባቸው ነገር ምንድን ነው ፎርስ ኤንድ ዲስታንሱ ምን መሆን አለበት በተመሳሳይ አቅጣጫ መሆን አለባቸው ስራ ሰራ የምንለው ይሄ ምን ማለት ነው የሚለውን እናየዋለን ስለዚህ ወርክደንን ስንሰራ ከዚህ በኋላ ወርክደን ኢዚኳልስቱ ፎርስ ታይምስ ዲስታንስ ወይም ዲስፕለስመንት አድርጋችሁ ልትወስዱ ትችላላችሁ ስለዚህ የተሰራ ስራ ማለት የተገበረውን ሀይል በፍልሰት በማባዛት የምናገኘው ሀይል ነው ሌላኛው ደግሞ ወርክ ስካላር ኳንቲቲ ነው የሚለው ያ ማለት ወርክ አቅጣጫ አይፈልግም ነው እያለ ነው ያለው ስለዚህ አቅጣጫ አይፈልግም ስንል ምክንያቱም አሁን ለምሳሌ ሀይል ፎርስ እና ዲስፕሌስመንት አቅጣጫ ይፈልጋሉ ነገር ግን ሁለቱን ፕሮዳክት በምትሰሩበት ጊዜ ወይም በምታባዟቸው ጊዜ እዚጋ ዶት ፕሮዳክት በሌላ ጊዜ በደንብ የምታዩት ነገር ነው የሚሆነው ስለዚህ ሁለቱ ቬክተርስ ናቸው እንደምታስታውሱ አቅጣጫ ይፈልጉ ነበር ፎርስም ዲስፕሌስመንትም አቅጣጫ ይፈልጉ ነበር ነገር ግን እዚህ ጋር እንደምታዩት ሁለቱን ካባዛ ናቸው ወይም ዶት ፕሮዳክት እያል የምንጠራው ነው የሚሆነው ሁለቱን ስናባዛቸው ደግሞ ስከለር ኳንቲቲ ይሆናል ወይም ደግሞ አቅጣጫ የማይፈልግ ነገር ይሆናል ማለት ነው ስለዚህ ከዚህ በኋላ ወርክ እዚ ኳል ውስጡ ኤፍ ብለን እንሰራለን ማለት ነው ፎርሱን በዲስታንሱን ወይም በዲስፕሌስመንቱ ማባዛት ስራውን እንድናገኝ ያደረገናል ማለት ነው በዚህ ከንሰብት አሁን ላይ በደንብ እዚህ ጋር እንድትረዱት አንድ ምሳሌ አሁን ልጅ እንደምታዩት ልጁ አንድ ቦክስ ይገፋል የሚገፋው በምን ያክል ኃይል ነው እየገፋ ያለው በ ኒውተን ነው በ ኒውተን ኒውተን የሚያክል ኃይል አፕላይ ያርጎበታል እዛ ቦክስ ላይ ነገር ግን ቦክሱ እንደምታዩት ቦክሱ ተንቀሳቅሷል አልተንቀሳቀሰም አልተንቀሳቀሰም አደለ ስለዚህ ወርክ ምን ይሆናል ማለት ነው ወርክ ኢዝ ኢኳልስ ቱ ኤፍ ወይ ፎርስ ታይምስ ዲስታንስ አይደለም እና ስለዚህ ፎርሱ ሰላሳ ኒውተን ነው ስለዚህ ሰላሳ ኒውተን ሲባዛ ብየ ዲስታንሱ ግን ስንት ነው አልተንቀሳቀሰለትም አይደለ ስላልተንቀሳቀሰ ዜሮ ነው የሚሆነው ማለት ነው ስለዚህ 30 ሲባዛ በዜሮ ምን ይሆናል ማለት ነው 30 ሲባዛ በዜሮ ዜሮ ይመጣል ስለዚህ ወርክ ኢዝ ኢኳልስ ቱ ዜሮ ሆነ ስለዚህ ልጁ ስራ አልሰራም ማለት ነው ባጭሩ ምክንያቱም ኦብጀክቱ ስላልተንቀሳቀሰለት ሰው በዚህ ኬዝ ልጁ ይሄንን እየገፋ ወይም ይሄንን ቦክስ እየገፋ ቢውል ስራ አልሰራም ነው የሚባለው ማለት ነው በፊዚክስ ይሄን በደንብ ማየት አለባችሁ ሌላኛው ደግሞ እዚህ ሌላ አንዲት ልጅ ያለች እንደምትያት ነው በአስር ኒውተን የሚያክል ኃይል አፕላይ በማድረግ አንድ ቦክስ ተሸክማ ቆማለች እንደምትታት ነው ስለዚህ ተሸክማ ቁማለች እሷ ሳውን ስራ ሰርታለች አልሰራች እንዴው ስለዚህ ወርክ ዚኳልሱ ፎርስ ታይስ ዲስታን አለ ምናረገው ስለዚ አደረግ ነው ፎርሱ ስነውስተን ሲባዛ ግን ምን ያክል ዲስታንስ ነው የተሸከመችው አልተንቀሳቀሰም አይደለም ተሸከመው እስከቆመች ድረስ ምን በዜሮ እንቅስቃሴ ዜሮ ስላፈጠሲበነሲባበለዚህ ማለት ማለትነው ምንም ወርክ ደን የለም ወይም ደግሞ ስራ አልሰራችም ማለት ነው ተሸክማ በመዋሏ ምንም ስራ አልሰራችም ማለት ነው ከዚህ በተጨማሪ አንድ ነገር እኔ ልክ እንደምታዩት ነው ልጁ በራሱ አንድ ክብደት ያለው ባግ ተሸክሞ የሄደ ነው ስለዚህ ተሸክሞት ሲሄድ እንደምታዩት ምን ያክል ዲስታንስ ተጓዘ ይለናል ከጀመረበት ተነሶ እስከ ጨረሰበት ድረስ አስር ሜትር ያክል ተጉዟል ወደጎን ወደ ቀኝ ማለት ነው ስለዚህ ምን ያክል ነው የተሸከመው ፎርስ ወይም አፕላይ ያደረገበት ወይም የተሸከመው ፎርስ ደግሞ ሀያ ኒውተን ነው ሀያ ኒውተን የሚያክል ፎርስ በጭንቅላቱ ቦርሳውን ወደ ላይ ገፍቶ ይዞታል አስር ኒውተን ያክል ማለት ነው ስለዚህ ይሄ ልጅ አሁን ምን ያክል ስራ ሰራ አሁን እዚህ አንድ በደንብ ማየት ያለባቸው ነገር ይኖራል ስለዚህ ወርክ ደን እዚህ ኳልስቱ ፎርስ ታይምስ ዲስታንስ አደለም እናደረገ ፎርስ ታይምስ ኤስ አሁን ፎርሱ ሀያ ኒውተን ነው ዲስታንሱ ደግሞ አስር ሜትር ነው ስለዚህ ሁለቱን ብታባዟቸው ወርክ ደህን እናገኛለን አሁን አንድ ነገር ግን አለዚህ ምንድነው እሱ ነገር ኃይሉና ርቀቱ ወይም ደግሞ ፎርስ ኤንድ ዲስታንስ የምንላቸው ምን መሆን አለባቸው ይለናል እዚህ ጋር በተመሳሳይ አቅጣጫ መሆን አለባቸው ይለናል ተመሳሳይ አቅጣጫ ካልሆነ ስራ አልተሰራም እሺ ዲስታንስ ወዴት ነው ሄደው አሁን ፎርሱ ወደ ላይ ነው አደለ ልክ እንደምትት ወደ ላይ ፎርሱ ወደ ላይ ነው ዲስታንሱ ደግሞ አቅጣጫ ወዴት ነው ወደ ቀኝ ነው እዚህ ጋር እንደምታዩት ስለዚህ ሁለቱ ምንድን ናቸው ማለት ነው ፐርፐንዲኩላር ናቸው ወይም ተመሳሳይ አቅጣጫ ላይ አይደሉም ማለት ነው ስለዚህ ተመሳሳይ አቅጣጫ ላይ ካልሆኑ ፐርፐንዲኩላር በሚሆኑበት ጊዜ ደግሞ እነዚህን በዜሮ እናባዛቸዋለን ማለት ነው ስለዚህ ወርክ ደን እዚ ኳልሱ ሀያ ኒውተን ሲባዛ በአስር ሜትር ሲባዛ መጨረሻ ላይ ግን አቅጣጫቸው አንድ አይነት ስላልሆነ ወይም አንዱ ለአንዱ ቀጥ ያለ ስለሆነ በዚህ ኬዝ በዜሮ ይባዛል ለምን በዜሮ እንዳባዛ ነው በሌላ ቪዲዮ በደንብ የምናየው ነው የሚሆነው ዋናው ነገር ግን ምንድነው ሁለቱ ፐርፐንዲኩላር ከሆኑ እነሱም በዜሮ እናባዘዋለን ስለዚህ ሀያ ሲባዛ ሲባዛበዜሮ ሲባዛ መጨረሻ ላይ ምን ማለት ነው ዜሮ ነው ስለዚህ አንድ ልጅ በጭንቅላቱ የሆነ ቦክስ ተሸክሞ ቢጓዝ ያንን ቦክስ ሀይል አፕላይ ላይ ወደ ወደላዊ ወደ ቨርቲካል ዳይሬክሽን ሲሆን የተጓዘው ግን ወደ ሆሪዞንታል ስለሆነ ሁለቱ አንዱ ለአንዱ ፐርፐንዲኩላር ወይም ተመሳሳይ ያልሆኑ አቅጣጫዎች ስለሆኑ ስራ አልሰራም ምንለው ማለት ነው ስለዚህ በደንብ አስተውሉት እዚህ ላይ ስለዚህ ስራ ተሰራ የሚባለው መቼ ነው አሁን እንግዲህ ሶስቱንም ኬዞች አየ በሶስቱም ምሳሌዎች ያየናቸው በፊዚክስ ተርም ስራ እንዳልተሰራ ነው የሚቆጠረው ስለዚህ ስራ ተሰራ የምንለው መቼ ነው የሚለውን የምናይበት አንድ ኤግዛምፕል ይኖረናል ልክ ልጁን እዩት በሀያ ኒውተን ኃይል ወደ ቀኝ አንድ ካርት እየጎተተ ይሄዳል አንድ ጋር እየጎተተ ይሄዳል እንደምታዩት ነው እየጎተተ ነው ሰውየው ሀያኒውተን ሀይል አፕላይ አርጎበታል ስለዚህ ወደ ሰላሳ ሜትር የሚሆን ስቦታል ማለት ነው ይሄንን ኦብጀክት አሁን በዚህ በደንብ እኔ ሁሉም እስካሁን ያላቸው ነገሮች ሁሉ መሟላት አለባቸው አንደኛው ፎርሱና ዲስፕለስመንቱ የተጓዘው ርቀት በተመሳሳይ አቅጣጫ መሆን አለበት ነው የሚለው ስለዚህ ኦብጀክቱ የተንቀሳቀሰው ወዴት ነው ወደ ቀኝ ነው ፎርስ አፕላይ የተደረገው ወዴት ነው ወደ ቀኝ ነው አፕላይ ተደረገው ስለዚህ ተመሳሳይ አቅጣጫ ናቸው አንዱን አሟላለን። ሁለተኛው ነገር ደግሞ ምንድነው አፕላይ በተደረገው ፎርስ ኦብጀክቱ ተንቀሳቅሷል አልተንቀሳቀሰም ተንቀሳቀሰም የሚለው ደግሞ ማየት አለብን አይደለም። ሀይል ብቻ አፕላይ አርጓል ማለት ስራ ሰርቷ ማለት ስላልሆነ ስለዚህ ሁለተኛውንም ነገር ስናይ ኦብጀክቱ ተንቀሳቅሷል እሺ ምን ያክል ተንቀሳቀሰ 30 ሜትር ስለዚህ ስራ ተሰርቷ ማለት ነው ሁሉንም ነገሮች አሟላለ ስለዚህ

ኒውተን ሜትርን ጁል ማለት ይችላል ከዚህ በኋላ ይህንን የያዙት የወርክደን ደን ዩኒት ጁል ነው ኒውተን ሜትር የምትለዋን ተርም ጁል ብለን ያስቀምጥናት ያስቀመጥናት ጁል ያልናት ጄ የምን ጋር ጄ ብለን ያስቀመጥናት ነገር ጁል ነች ጁል ማለት ደግሞ ምን ማለት ነው ጁል የምንለው ደግሞ ልክ እንዚህ ጋር እንደምታዩት ፕሪስኮት ጁል ከሚባለው ከአንድ እንግሊዛዊ ፊዚሲስት ስም የተወሰደ ነው ፕሪስኮት ጁል የምንለው እንግሊዛዊ ሳይንቲስት ነው ር ነው የሚለን ያማለት በሙቀት ጉልበት ላይ በጣም ብዙ አስተዋጽኦ ያበረከተ እንግሊዛዊ ሳይንቲስት ነው በዚህ በጉልበት ዙሪያ ጉልበትና ወርክ እንዴት እንደሚገናኙ በሌላ ዲዮ እናያለን እነዚህ ነገሮች ላይ የሰራ ሰው ስለነበረ በሱ ስም ልክ ለምሳሌ ኒውተን የምታስታውስ ከነበረ ኪሎግራም ታምስ ሜትር ር ን የሚለውን ዩኒት ኒውተን ብለን በሌላ ቪዲዮ የሰራ ነው ነገር አለ ስለዚህ እናንተም ከዚህ በኋላ ለምሳሌ ጁል የሚባለው ነገር ሲመጣ ጁል ማለት ልክ ኒውተን ታይምስ ሜትር የሚለውን በአጭሩ ለመጽሐፍ በሱ ስያሜ የተሰየመ ነው ማለት ነው ስለዚህ ጀ የምንላት ጁል ነች የወርክ ሳ ዩኒት ነው እሱም በደንብ እዩት ስለዚህ ዋን ጁል ማለት አንድ ኒውተን ሜትር ማለት ነው ከዚህ በኋላ ስንሰራ ኒውተን ሜትር አንድ ኒውተን ሜትርን አንድ ጁል ብለን መጽፍ እንችላለን ሌሎች ዩኒቶቹም አሏቸው ለምሳሌ ኪሎ ጁል ልንል እንችላለን አንድ ኪሎ ጁል የምንለው ኪሎ አንድ ሺ አደለ ኪሎ የምንለው አንድ ሺ ነው ለምሳሌ ኪሎ ግራም ካልኩኝ አንድ ሺ ግራም ነው የሚሆነው ስለዚህ አንድ ኪሎ ጁል ስል ደግሞ አንድ ጁል ይሆናል ስለዚህ ዋን ኪሎ ጁል አንድ ሺ ጁል ነው ብለን መጻፍ እንችላለን ሌላኛው ደግሞ ሜጋ ጁል የምንለው ይኖረናል አንድ ሜጋ ጁል ደግሞ ሜጋ አንድ ኪሎ ጁል ማለት ነው ወይም ደግሞ በሌላ መንገድ አንድ ሚሊየን ጁል ማለት ነው ስለዚህ ሜጋ የምንለው በአንድ ሚሊዮን የሚባዛ ቁጥር ነው የሚሆነው ስለዚህ አንድ ሜጋ ጁል አንድ ሚሊየን ጁል እንደሚሆን እናቃለን ማለት ነው እሱን መጽሐፍ እንችላለን ሌላኛዋ ደግሞ በጣም ትንንሽ ጉልበት ሲሆን በጣም ትንንሽ ነገር ስትሆን ደግሞ ሚሊ የምንላትን ነገር ትንሿ መጠቀም እንችላለን አንድ ሚሊ ጁል ማለት አንድ አንድ ሽኛ ለአንድ ሺ ሲካፈል ጁል ማለት ነው ያ ማለት ዜሮ ነጥብ ዜሮ ዜሮ አንድ ጁል ትሆናለች ለምሳሌ አንድ ሜትር ስንት ሜትር ነው 1 ሜትር አይደለም የሆነው ልክ እንደዛ 1 ሚሊ ጁል የምንለውም 0.001 ጁል ይሆናል ማለት ነው ስለዚህ ወርክ ስለ ወርክ ደንስ እናወራ በእነዚህ ነገሮች ሁሉ ሊገለጽ ይችላል ማለት ነው ስለዚህ ዛሬ ላይ ስለ ወርክ ስራ ተሰራ የምንለው መቼ ነው ሶ የተሰራውን ስራ እንዴት ካልኩሌት ማድረግ እንችላለን ምን ምን አይነት መለኪያ ዩኒትስ ሊኖሩት ይችላሉ የሚሉትን በደንብ አይተናል በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ